ثمانية ሁለተኛ ዓመት የጀግኖች አርበኞች ቀን በድምቀት እያከበርን ነው የምንገኘው በያላችሁበትናችሁ ጊዜያችሁን ስለሰጣችሁን እናመሰግናለን የተለያየ ዝግጅቶችን እያደረስናችሁ ነበር አሁን ደግሞ አንድ እንግዳ ወደ ስቱዲዮ ጋብዘናል እንግዳችንን አስቀድመን እናስተዋውቃችሁ የኢትዮጵያ ቪዥዋል አርት ማህበር ዋና ጸሐፊ ነው የኢትዮጵያ ሰብአዊ መብቶች ኮሚሽን አርት አማካሪ ነው በሀገር አማን እና ሆን ቪው ካርቶኒስትና ብሎገር እየሰራ ይገኛል የተለያዩ የአርት ኤግዚቢሽኖችን በተለያየ ጊዜ በጋራና በተናጥል በራሱ በግሉ አቅርቦ ብዙ ተወዳጅነትን አግኝቷል በተለይ ደግሞ ታሪካዊ ስራዎችን ለተመልካች ለአድናቂዎቹ በማድረስም ይታወቃል ይህ ሰው እንግዲህ ሰዓሊ ቀራጺና የታሪክ ተመራማሪ ወንዶሰን ከበደ ይባላል ከሱ ጋር የአርበኞችን ቀን ምክንያት በማድረግ ጥቂት እያወራን ቆይታ እናደርጋለን እንኳን ደህና መጣ ብለናል እንኳን ደህና ቆያችሁ እንግዲህ ያነሳናቸው ብዙ ጉዳዮች አሉ ነገር ግን ያልተጠቀሰ ምናልባት አንተ ከመስራቸው ስራዎች ጋር በተያያዘ ምናልባት መጨመር አለበት እነዚህ ጉዳዮች አልተነሱም የምትለን ነገር ካለ ይሄን ብቻ ነው እኔ መሰራው አይ አንዳንድ ጊዜ እኛ ምናሳጥራቸው ነገሮች አሉ ለተመልካች እንዳይሰለቹ ይላል ነገር ግን እናንተ በተለይ ባለሙያዎቹ እንዳይቀሩ የምትላቸው ነገሮች ካሉ እባክህ እንግዲህ እንዳይቀርብ የማስበው እኔ አሁን እንደ ሰዓሊ በአብዛኛው ስራዎችን የምሰራቸው በኢትዮጵያ ጉዳይ ላይ ነው ወይንም በኢትዮጵያ ብሔራዊ ስሜት ላይ እና ከዛ ጋር ተያይዞ የኢትዮጵያን ታላቅነት ክብር ሁለንተና የሚገልጹ ስራዎች ላይ ነው በነገራችን ላይ እኔ በአባቶቼ ቃል የምኖር በኢትዮጵያ ዘላለማዊነት የማምን ተስፋ ከማይቆርጡት ኢትዮጵያውያን አንዱ ነኝ ስለዚህ ስራዎቼ ላይ በሙሉ ማንጸባረቃቸው እነኚህ የአሸናፊነትን ስነ ልቦና የኢትዮጵያዊ እና ኢትዮጵያዊነትን መሰረትን ከሱ ጋር በተያያዘ ደግሞ ከዓላማ ጽናት ብቻ ሳይሆን እቺን ታላቅ ሀገር ከመጠበቅ አንጻር አዲሱ ትውልድ ወይንም የሚመጣው ትውልድ በየትኛው መንገድ ነው መጓዝ ያለበት የሚሉ ሐሳቦቼን በስዕሎቼ ውስጥ ሳንጸባረቅ ትላንትናን እንደመነሻ ወይ እንደመሰረት አደርጋለሁኝ ዛሬ ነው ቆንኩበትን ቃኛለሁኝ በኔ እይታ በኔ የአስተሳሰብ መንጽር የነገይት ኢትዮጵያ እንዲ መሆን አለባት የሚለውን ደግሞ ስዕሎች ላይ አንጸባርቃለሁ እኔ ምለው እንደሰናው ስታውራ በሀገራቸው ተስፋ ከማይቆርጡ ሰዎች ወይም ልጆች አንዱ ነኝ በላህ ያለና በሀገር እንደው ተስፋ ይቆርጣ ምን አይነት ነገር ነው ተስፋ እንድንቆርጥ የሚያደርገን ነገር በሀገራችን ኦኬ እንግዲህ በሀገረ መንግስት ምስረታና በሀገረ መንግስት ጉዞ ውስጥ የተለያዩ ስርዓቶች ይመጣሉ። ስርዓቶች በሚመጡበት ሰዓት ላይ ይዟቸው የሚመጡት የአመራር አካሄዶች አብዛኛው ምናልባት በኢትዮጵያ ኮንቴክስት ከመጣን ብዙ በብዙ ምስቅልቅል ውስጥ የመጣን ህዝቦች ነን። ግን እንደዛም ሆኖ ከውጪ የሚመጣውን ወራሪ ኃይል ዲፌንድ ያደረግን በውስጥ ያለው ችግራችን ላይ የተቆራቆስን በእንደዚህ አይነት ጉዞዎች እዚህ ድረስ መተናል እና በስርዓት መረባበሽ ውስጥ ኢፍትሃዊነት ሲሰፍን እንደገና ደግሞ የሰው ልጆች ማንነት ሲወርድ ወይንም ይሄ ብሔራዊ ክብር እያነሰ ሲመጣ ዜጎች ደግሞ የመኖር ዋስትና ሲያጡ ተስፋ ወደ ማጣት ይሄዳሉ ማለት እንግዲህ ዛሬ አርበኞችም ቀን የድልቀንም አይደለም እንግዲህ ባባ አባቶቼ በተዋድቆ ባቆሙላት ሀገር ላይ የመኖር ነጻነት ከሌለኝ ሰርቼ ወጥቼ ራሴንም ሀገሬንም መርዳት እችላለሁ ብሎ ሲያስብ መርዳት አለመቻሉን ሲያስብ ከዛ ይልቅ የሀገርን ጥሎ የመሄድ አማራጭ ሲሆን ደግሞ ትጥቅ ትግል ውስጥ የመግባት እንደዛ አይነት ነገሮች አሉ። ግን አብዛኛው በቃ ሀገር ጥሎ የመሰደድ እንደዛ አይነት ነገሮች አሉ። በቃ ኢትዮጵያ ከዚህ በኋላ ምንም ነገር አይኖራትም የሚባል አይነት ስሜቶች ይንጸባረቃሉ። በዛ ሁኔታዎች ውስጥ ትውልድ ተስፋ ይቆርጣል። ሀገር እንጂ እግር እንጂ ሀገር የለኝም የሚል አስተሳሰብ ውስጥ ሲመጣ በሀገር ተስፋ እየቆረጠ ይመጣል። እኔ ደግሞ እንደዛ አይደለሁም። ምንም አይነት ነገር ውስጥ ሀገር ብትሆን ትሻገራለች፣ ታልፈዋለች፣ የተስፋ ቀን ይመጣል። ሀገረ መንግስት የሚመሩ ስርዓቶች ይመጣሉ፣ እንደ ጅረት ይመጣሉ ይሄዳሉ። ህዝብና ሀገር ዘላለማዊ ነው። በዛ ሲናሪዮ ውስጥ ደግሞ የተላላቅ አባቶች ውለታ፣ የተላላቅ አባቶች ንግግር፣ የተላላቅ አባቶች ቃል አለ። እሱ ነው የሚያጸናን። ኢትዮጵያዊ ደግሞ
የሚጸናው በአባቶቹ ቃል ነው። ከዛ አንጻር እኔ የነሱን ቃል እምነት ስላለኝ የኢትዮጵያ በሚት አሁን ባለንበት የመመሰቃቀል ነገሮች ውስጥ የምናያቸው ዋይታ ብሶት ምናምን ነገሮች ውስጥ ሁሉ ተስፋ አለ። ነገ የተሻለ ቀን ይመጣል። ምክንያቱም ኢትዮጵያና ኢትዮጵያን የሚሉ ሚሊዮናት አሉ። እነሱ ያንን የብርሃን ቀን ያመጣሉ ብዬ ስለማስብ በኢትዮጵያ ሁኔታዎች ሁሉ ተስፋ የሚቆርጥ ወይንም ሰበበኛ ትውልድ አይደለም። ሰበብ አላበዛም። ነገር ግን በማየውና በሚሰማው ነገር ላይ ሁሉ በእውነት በመርህ በምክንያትና በመረጃ ላይ ሆኜ መናገር ያለብኝን እንደ ዜጋ እናገራለሁ። እንደምናልባት ስራዎቹ ጋር እስኪ በተያዘ እንምጣ። እንግዲህ የስራዎቹ በተለይ ከሀገር ፍቅር ከሀገር ስሜት ጋር በተያዘ የምታነሳቸው ብዙ ነገሮች አሉና እነዚህ በተለይ የሀገር ስሜትን የሚገልጹትን በስራዎቹ ላይ እንዴት ነው እስኪ አንጸባረካቸው? እንዴት ነው የገለጽካቸው? አዎ፣ አሁን እንግዲህ እኔ አስተዳደጌ ከኢትዮጵያ ህዝባዊ ጦር ጋር ነው ያደኩት፣ ከወታደሮች ጋር ነው ያደኩት እና ሳድግም አንድ ኢትዮጵያ አንድ ሰንደቅ ዓላማ እያልኩ ነው ያደኩት። የሚነገረኝም ስለ ኢትዮጵያ ገናናነት ስለ ኢትዮጵያ ታላቅነት ውስጥ ነገረኝ ነው። በዛ ሁኔታዎች ውስጥ ስመጣ ደግሞ ወደ ዩኒቨርሲቲ ትምህርቴም ስቀላቀል በውሎዬ በትምህርቴ ውስጥ ያገኘኋቸው ብዙ ነገሮች አሉ። እንደገና ከዛ ባሻገርም ራሴ በመመረምራቸው በማነባቸው መዛግብት ውስጥ ኢትዮጵያ ያላትን ታላላቅ ሚስጥሮች ኤክስፕሎር ለማድረግ ብዙ መንገድ ይጃሉኝ። ስለዚህ እኔ ያወቅኩትን ነገር ይሄንን እነኚህን ሚስጥራት የኢትዮጵያን ታላቅነት የኢትዮጵያን ገናናነት በስነ ጥበብ ስራዎቼ ላይ ለማንጸባረቅ ብዙ ርቀቶች ይጃሉኝ። ያንን ሳደርግ ግን የታሪክ መዛነፍ እንዳይኖር፣ የመረጃ ክፍተት እንዳይኖር ወይም ደግሞ አንደኛውን የማሳነስ ሌላኛውን የማተለቅ አይነት ነገር እንዳይኖር እነኛን ነገሮች ተጠንቅቄ ነው የምሰራው። ያ ደግሞ ሁሉም ኢትዮጵያዊ እንደ ምልክት የሚያውቃቸውን ነገሮች ቅርሶቹ ሊሆኑ ይችላሉ፣ ቋንቋው ሊሆን ፊደሉ ሊሆን ይችላል፣ ወይንም አስተሳሰቡ ባህሉም ሊሆን ይችላል። እነኛን እንደ አካታች ኤሌመንቶች አድርጌ ውክልና ሰጣቸዋለሁ። ለምሳሌ አራቱ ማዕዘን አለ። አክሱሙን ከሰሜን ሳመጣው ኮንሶን ከደቡብ አምጥቼው ሌላኛውን ከምዕራብ አንደኛውን ደግሞ ከምስራቅ ሳመጣ ሀረርን ከምስራቅ ባመጣው አራቱ ማዕዘን ይሰራሉ። አራቱን ማዕዘን እንዲህ በመስመር ብናገናኛቸው የጠነከሩ ነው። እነኚህ ቅርሶች ውክልና አላቸው። አሁን ወደ ሰሜኑ ስንሄድ ምናልባት ላሊበላን ከዛ ሳመጣው የጥያ ትክል ድንጋይን ከዚህ ሳመጣ ሶፉ መረን ወይንም ከጎኑ ላደርግ ይችላልው። እነኛ አይነትን አሬንጅመንቶች ሳስቀምጣቸው ህዝባዊ ውክልናን ይገልጹልኛል። ለምሳሌ ኦርናመንቶቹ አሉ። ኪነ ህንጻዎቹ እንዲህ አንዳንዶቹ ማሲቭ ናቸው፣ ጠጠር ያሉ ናቸው። እነሱን በቀጥታ መስመሮች በሚጨመርበት ሰዓት ላይ ይሄ ጽናት የሚባለው ወይንም ይሄ ሬዚሊየንስ የሚባለውን ነገር በእነሱ ውስጥ ለማንጸባረቅ እሞክራለሁ። ያን ሳደርግ ግን የሚያየው ሰው በትክክል አንዱ ከሌላው ጋር ሲቆም ያው ሀገር የምትጸናው በደምና በመስዋዕትነት ነው። ስለዚህ ኢትዮጵያ የመጣችባቸውን እያንዳንዱ ነገሮች ታሪኮቿ እነሱ መሰረቶቿ ስለሆኑ እነኛን ነገሮች ኢሬክታይል በሆነ እንዲህ ቀጥ ለምን አግድሞች ምን ነገሮች ይኖራሉ፣ አግድሞች መስመሮች ሊኖሩ የመጣችበትን ውጣ ውረዶች ሊገልጹ የሚችሉም ግን እነኚህን ቀጥታ ስትሮንግ ናቸው፣ ጠንካራ ያሳያሉ፣ በቃ መሰረት የረገጡ ናቸው። ይህንን ሀሳብ እኔ ያለውን ሀሳብ ወደ አቻዎቼ ወደ ታናናሾቼ ከፍ ሲልም ምናልባት ይህንን እውቀት ማግኘት ያልቻሉ ታላላቆችም ካሉ ወደ እነሱ የኔን መንፈስ ማጋባት ስራዎቼ ላይ እነኚህ ነገሮች ናቸው። በዋናነት ደግሞ አረንጓዴ ቢጫ ቀይዋን እና አዳያዋን ወዳቸዋሉ ከሰራቸው። አዳያዋ በተፈጥሮ ውስጥ የአረንጓዴን የቢጫን ቀይን ሂደት ትፈጥራለች። ስትበቅል በአረንጓዴው ነው፣ ስትፈካ ወደ ቢጫው ነው፣ ስትከስብ ወደ ቀዩ ነው። ሚስጥር ነው፣ ኮድ አለው። ወደ 8 16 ምናምን እያለ እንደዚህ አይነት ኮዶች አሉ። አረንጓዴ ቢጫ ቀዩ ሳደርገው ደግሞ ኢትዮጵያ የተቀመጠችበት መሰረት ነው። ይሄ አሁን በተበላሸበት የግራንድ ናሬቲቭ ይሄ ፖለቲካል ግራንድ ናሬቲቭ ችግር ሳይሆን መጀመሪያ በመጣንበት መሰረት ነው። እኔ መሰረቴ ላይ መቆም ነው የምፈልገው። ያ እዛ መሰረቴ ላይ ቆሜ ነው የማወራው። ያ ምንድነው በተግባቦት የሚሆን ነገር ይኖራል። ቀደም ያልኩት በመረጃ በእውነት በምክንያትና
كننت مناسباتو نغروش كالو انني بغو منفسوش كانداتين وريلاتين جابر هجر متسانو بنزينت نجر نين هاساوش نو سريلاي مسكنت نملا وانتسان اوندنجر كنم يامندم نجا بزوس روش ودايت يبينت وداتاريك ودوالامي هيدوناتونا ودزان تازن بلاد رجال من دنو من البات اقلعي history مماراناك علونا يا background يهون ودزا عند التوست عند التسابيع درجة؟ أو عندنا قد من ده نقدر كود كإثيوبيا هذبي organ يعني. استندال لهم. نسو عندنا إثيوبيا نميلت. عندنا دمو بنبابو شيء وستم ما سانة باشوي نور خلاج النتيم سانة باشوي نبرو تنقروج. سلعة إثيوبيا تليل تاريخوش. University كعبايم بحالا دعمو. يتكتمرت غداي غاربته هذا. ውሎች አሁን ሀገር ያስተዳደረ ነው ከሚሉት ሰዎች ጋር አጥም የነበራቸው ስኮላሮች አሉ። ከነሱ ጋር ኦልዌይስ በኢትዮጵያ ጉዳይ ላይ ዲቤት አለ ክርክር አለ። አሁን እንደዚህ ሬሽዮ ሴንትሪክ የሆነ ጉዳይ ሳይኖር አብዛኛው በኢትዮጵያ ጉዳይ ላይ ብዙ ክርክሮች ይደረጋሉ። ደግሞ ዩኒቨርሲቲ ውስጥ በነበርን በሰዓት ላይ ፐርሰናሊቲ ወይንም ይሄ ማንነት የሚለካው በእውቀት አለ አሁን 60ዎቹ ውስጥ እንዳለው ይሄ ባለባበስ በንግግር ክህሎት በእውቀት በሀብት በመናምን አይነት ነገሮች እንዳሉ ሆኖ እኛ በነበርን በሰዓት ላይ ግን በአሳሰብና በእውቀት ነበር ስለዚህ እነኛ አይነት ዲቤቶች ወደ እዚህ ጉዳይ እንድትሳብ አደረገ አዎ ይሄ የኢትዮጵያዊ ብሔርተኝነት ወደሚለው ገፋኝ እሱም ብቻ ሳይሆን ደግሞ ልክ ከታሪኩ ባሻገር ስዕል ውስጥም በጥልቀት ስገባ የኢትዮጵያ ተልቁን ታሪክ ወይንም ደግሞ ኢትዮጵያ የተሰራችበትቸውን ማንነቶች በጽሁፍ የተቀመጡትን ወደ ስዕል ባስቀምጠው ብዬ እነኛን ነገሮች ማሰብና ማሳላሰል ሲጀምር ሲሰራቸው ቅርጽ ያዙ ሲመጡ በዛው ነው የገፋውባት በጣም ጥሩ ቀደም እንደውም አንስተን ነበር በተለይ ከሰሎቻችን ጋር በተያያዘ አብዛኞቹ የኢትዮጵያ በተለይ ያረጋቻቸው የተለያዩ ጦርነቶች ላይ እንደዚህ በተለያዩ ጉዳዮች በተለይ ቀደምት የምናቸውን ማስረጃ ለማግኘት በጣም ከባድ ነው በተለይ አንተ ደግሞ የታሪክም ተማሪ መሆነህ ተመራማሪም ጭምር መሆነህ እነዛ ነገሮች ለማስቀመጥ ይከብዳሉ ብዬም አላስብና ምናልባት እስኪ ያጠቃለል ነው ምን ይሄድና ከአድዋ ጋር በሰራቸው ስራዎች እንዳሉ ብዙዎቻችንና ቃል ለተለያዩ መንገዶችና እስኪ አድዋ ላይ የሰራቸው ስራዎች እስኪ ስለሱ የተወሰነ ጉዳይ አውራል ኦኬ እንግዲህ በአድዋ ላይ በፊት በዋናነት ለለፉት 10 ምናምን አመታት የሰራሁት ናይል ፖለቲክስ ላይ ነው አባዮን ዝጋር በተያዘ አው ከስነ መለኮት ከባህል ከፖለቲካ ከኢኮኖሚ ከተለያዩ ከተለያዩ ጉዳዮች ጋር እሱን ነበር በትላልቅ መጠኖች ሲሰራ የነበረው ከሱ ጋር በተያዘ ግን አድዋንም አያይዤ እሰራ ነበር ግን አሁን ባለኝ ሁኔታ ላይ ደግሞ በ ትልቅ ደረጃ ወይንም ደግሞ ሰፊውን ጊዜ ሰጥቼ እየሰራለሁ በአድዋ ጉዳይ ላይ ነው ምክንያቱም አድዋ ከዓለም ታሪክ ከቀየሩ 16 አበይት ታሪኮች ውስጥ አንዱ ነው ወይንም ደግሞ ምናልባት ኢትዮጵያ አድዋን ባታሸንፍ ኖሮ የዓለም ጂኦፖለቲክስ አሁን እንደምናየው አይሆንም ሀገራቱም ማንነታቸው ሉዓላዊነታቸው አሁን እንደምናየው አይሆንም ነበር ስለዚህ እነሱን ታሪክ ሲሰራ ከአዋጁ ጀምሮ እስከ ጦር ሜዳው ከጦር ሜዳው ደግሞ እስከ ድል መልስ ያለው ኦልሞስት አሁን እየሰራው ያለሁት 5 ሜትር በ2 ሜትር ወደ 5 ምዕራፍ ያለው ወደ 25 ሜትር በ2 ሜትር አከባቢ አይነ ነገር ሳይዝ ነው ያ ማለት ትልቅ ነው በጣም እጅግ ግዙፍ ነው ያ ያን የምሰራው ቀደም እንዳልኩት የአድዋ ታሪክ አለ የአድዋ ታሪክ በታሪክነት ነው የተቀመጠው በቪዲዮ እንኳን እንደ ሆሊውድ ልንሰራውም አልሞከርን ምናልባት ፕሮፌሰር ኃይለ ገሪማ ዶክመንተሪ ከሰሩት ውጪ ኢትዮጵያ ያንን ይሄን የሚመስል ታላቅ ታሪክ ኢንቨስት አድርጋ መስራት አልቻለች ወራስ ግን እኔ እንደ ሰዓሊ የ7515 ዓመት ታሪክ ያላት ሀገር ፍጡር እንደመሆኔ አድዋ ታላቅ ታሪክ ነው ያንን ሲሰራው ግን እንደ ትውልድ ማጣቀሻ ነው ነገ የሚመጣው ትውልድ እኔ እዛ ላይ የታሪክ ዝንፈት እንዳይኖር የታሪክ ብሽሽቅ እንዳይኖር ያንዳንዱ በእለቱ በጊዜው የነበረቻው ከአየር ንብረቷ ጀምሮ እስከ ተዋጊው የነብጤው ካህናቱ ሁሉም በነበሩባቸው ሁኔታዎች ውስጥ የነበረውት ነገር በሙሉ የሚያስቀምጥ ነው ያ ደግሞ ሲሆን ወዳጆቼን ለፋይናላይዝ ያደረኩ ስመጣ
ወዳጆቼን ጠርቼ ከነሱ ጋር ቁጭ ብዬ መከርበት የመከርንበት ይድምር ውጤት ነው ያለቀ ስለሚሆነው ያንንም ሳደርግ ግን አድዋ የፓን አፍሪካኒዝም መነሻ ነው የፓን አፍሪካኒዝም መነሻ ብቻ ሳይሆን መላው አፍሪካን ያነቃነቀ እንደገና ደግሞ ለ14 ሀገራት የሰንደቅ ዓላማ ትእምርትነት መሆን ይቻለ ትልቅ ድል ከዛ ጋር የተያዙት ነገሮች አሁንም አሁን ካረንትሊ ባለነው ሁኔታ የአርበኞቹንም ጉዳይ በዚህ ሁኔታ እንደ ምዕራፍ ያደረኩኝ ጨምራለሁ ቀድም እንዳልኩት የኔ ግዴታ የኢትዮጵያን ተታላቅነት ማደስ ነው መጀመሪያ የነበረ መሰረት የጸና መሰረት ነበራት በዘመናት በፖለቲካ ስርዓቱ ስትመጣ የጎደሉባቸው ነገሮች አሉ ትውልዱም ካለማወቅ የጎደለበት ነገር ስላለ እኔ ባለኝ ዕውቀት ያንን ታሪክ ማደስ የኔን ስሜት ማጋባት ስራዎቼ በዚህ አይነት ፎርማት ነው እየሰራሁት ደስ ይላል በጣም ትልቅ ነገር ነው ሰዓሊ ያው ከእይታ ጋር ተያዘ ነገር ላይ ትኩረት ያደርጋል ተፈጥሮ ይማርከዋልና አንተ ደግሞ በተለየ ለተፈጥሮ የተለየ ምልከታ አለ ከተፈጥሮ ጋር ያለህን ቅርኝት እስቲ አውራን እንግዲህ መጀመሪያ ተፈጥሮ እጅግ ሚስጥራዊት ናት ዓለምን ገበርን የሚያደርገውም የሚያስተዳድረውም ያ ሚስጥር ነው አሁን ይሄ ከተፈጥሮ ለመቆጣጠር የሚደረገው ኢተፈጥሯዊ ትግል ሳይሆን ተፈጥሮ ራስዋን በጥቅሉ የሚያስተዳድራት ሚስጥሯ ነው ያ ሚስጥር ለሰው ልጆች የመኖር ጉጉት የሚፈጥሩት እነኛ ሚስጥሮች ናቸው ምክንያቱም ካንዳ ካዊ ወተን ወደ ሌላው መልካ ምድር ስንሄድ መልካ ምድሩ የራሱ መንፈስ አለው የራሱ ግርማ ሞገስ አለው የራሱ ጸጋ አለው ከዛ መንፈስ ጋር መናበብ አዲስ መንፈስ ነው ከዛ መንፈስ ጋር እንደ አዲስ ዳያሎግ መፍጠር ወይንም ንግግር መፍጠር እሱ ነው እንድንኖር የሚያጓጓል ለምሳሌ በእንቅስቃሴያችን ውስጥ ድንገተኛ ሳቅ የሚያጭሩ ነገሮች አሉ እነኛ ህይወትን ወይንም መንፈስን የሚያድሱ አንድ ነገሮች ናቸው ይሄ ማለት የተፈጥሮ አካል ነው ስለዚህ ለምሳሌ ክረምት ሰዓት ላይ ወይንም ክረምት እየወጣ ሲመጣ ወይንም ሐምሌ ላይ እንቁራሪትና እባብ ይታረቃሉ ሁለቱም ውሃ ውስጥ ስለሚኖሩ አንዳቸው በሌላቸው ምንም ማድረግ ስለማይችሉ ታርቀው ነው የሚኖሩት ልክ ሐምሌ አልፎ ነሐሴ ከሆነ በኋላ መስከረም ሲሆን እንቁራሪቷም ከውሃው መውጣት ትጀምራለች እባቡም መውጣት ይጀምራል የዛን ሰዓት ላይ ደግሞ ቢራቢሮዎች መስኩን ይሞሉታል የቢራቢሮዎቹ ከአንዱ ወደ ሌላው የሚያረጉት እንቅስቃሴና ህብረ ቀለማቱ እንደገና አሻግረን የምናየው ደመናው ሲለብስና ሲነሳ ያለው ሲል ምናልባት በተፈጥሮን በደንብ አትኩሮ ለሚያይ ሰው እየሳልክልን ነው አሁን ራስ አዎ እነኚህ ነገሮች ጉጉት ይፈጥራሉ ከዛ አንፃር ከተፈጥሮ ጋር የምንናበበው ነው ይሄ ህሊና ሰውነት እና የምንላቸው ሶስቱ ባህሪያት ከሌሎቹ ጋር ተደምረው በእነሱ ውስጥ ወደ ውስጣችን የምናመጣቸው የአዳዲስ እንግዳ ስሜቶች ናቸው ተፈጥሮ ማለት እና እነዚህ ደግሞ ስዕሉ ነው ይገለጣሉ እነኚህ ደግሞ አብዛኛው ስዕሉ ላይ ይገለጣሉ ያንን ስገልጠው ግን ለምሳሌ አሁን የነገርኳችሁን ስሜቶች በቁስ አካል ሆኖ የቆሙትን አሁን በኑረታችን የሰራናቸው ቅርሶች አሉ አይደል በኑረታችን ራሳችንን ክብራችንን ማንነታችንን ታላቅነታችንን የገለጽንባቸውን ሚስጥራት ከነኚህ የተፈጠሩ እንቅስቃሴዎች ጋር አብረን እናማዋለን ለምሳሌ የአክሱም ሐውልት ከጌዲዮ ሐውልት ጋር ስናየው የአክሱሙ በጂኦሜትሪው እጅግ የረቀቀ ነው በካልኩሌሽኑ እጅግ የረቀቀ ነው የጌዲዮን ስናየው ደግሞ የጌዲዮቹ አሁን የምናየው ዓለም ላይ የምናየው ሲምፕሊሲቲ ወይንም ነገሮችን በቅለት እንደሚገልጹበት ብለን ካሰብን በኋላ ሁለተኛው ላይ ነው ለምሳሌ የአክሱሞቹ በወንድ ልጅ የብልት ቅርጽ የተሰሩ ናቸው ያ ማለት ዓለምን እስከመጨረሻው እንገዛታለን የሚል የኩራት የማንነት የክብር የጀግንነት መገለጫ ነው ወደ ጌዲዮቹም ስንሄድ የተገለጸበት ስሜት ይሄኛው ወደ ሲምፕሊሲቲ ይሄዳል አዎ በአክሱማውያኑ ስናየው መጀመሪያ ላይ ነው የቅርጹን ፐርሲቭ የምናረገው ወደ ጌዲዮቹ ስንሄድ ሁለተኛው ስቴፕ ላይ ነው ግን እነኚህ ቀደምት አባቶች
بمن أينت منفس نتجنا يوت وينم بمن أينت تليباتيك باورات أرتو تلاقي يبي هونم سنة لبناو سميتو عندنا يتجنا يوبات السو سلزي ملك أمد روتشون الناس وباقوا ما تشو يمان النت ملكة روتشوز ملك أمد روتشون سك على كلام مولو قل عند ميارة قاتشون البرمة لسنا بزمان أتشو هو يتياونم يبابيليونم سناي إنني سويش بزاز زمان يتجنا يوبات منفس من إثيوبيا وين أتجو؟ اسمها غرات أتجو عندناو، جزرات أتجو عندناو، وانقاط أتجو إلا إنجي كلام أتجو أبابا ملكنا أتجو، إنني تتولدوا بزاز زمن يتجنا نيوبت يا لهيالي هو منفاس مننا، يعنينو ني يميتايونم كزينيو عاجنا إنشي وده سيلم. أجدار جن نامس جلالة بدام بزونا كرو تشمبن ناورا نا بنتشواس دسلنا برا مكناتم كي توبيا غاري تهازا كمان نتا تشينغاري تهازا بدام بزونا كرو تشين مان سات بنشيل ترونا برا كده ملا سنا نسينا برونا لنا برونا كوي تاج جك أجدار جن نامس جلالة نجزين سو تهزيلة ملكاتو شبرجاء لست سلامت أهم بدقامي ونسن كبر نامس جلالة ملكان كان يولا ملكان بال ملكان بال